ሰላም እንደምን አላችሁ? ክንፈ ነኝ ከክንፈ ይግዛው ቲዩ። ዛሬ ይዤላችሁ የመጣሁት በዓለም ዙሪያ ሙሉ ለሙሉ የተለያዩ የአዲስ ዓመት በዓል ቀናት ይዤ መጥቻለሁ። በመጀመሪያ ለምን የተለያየ ካላንደር ኖረ የሚለውን እናያለን። ብዙ የቀን መቁጠሪያዎች ሃይማኖታዊ መሰረት አላቸው። አንዳንድ የቀን መቁጠሪያዎች ደግሞ በጨረቃና በፀሐይ ዑደት ላይ የተመሰረቱ ናቸው። በተለያዩ ዑደቶች ምክንያት የተለያየ አዲስ ዓመት ወይም ከግሮጎሪያዊ የቀን አቆጣጠር አንጻር በየዓመቱ በተመሳሳይ ቀን ያከብራሉ ወይም ደግሞ በተወሰኑ ቀናት ውስጥ ያከብራሉ። ለምሳሌ የኢትዮጵያ አዲስ ዓመት በየዓመቱ መስከረም 11 ቀን የሚውል ሲሆን የቻይናዋን አዲስ ዓመት ግን ከጥር 21 እስከ የካቲት 20 ባለው ጊዜ ውስጥ በማንኛውም ጊዜ ሊያከብሩ ይችላሉ። ከዚህ ያለው ካላንደር ሁሉም በፈረንጆች አቆጣጠር ነው። አንደኛው ለሆነው ስንሄድ የግሮጎሪያን አዲስ ዓመት የቀን መቁጠሪያ የሚከበርበት ሀገር ዓለም አቀፋዊ የአዲስ ዓመት ስም ያው አዲስ ዓመት ነው፣ ኒው ይር ነው የሚሉት እነሱም። የአዲስ ዓመት ቀን ጃንዋሪ 1 This is what likely comes to mind when you think New Year. Because most people follow the Gregorian calendar, which has 365 days or 12 months in the year, January 1st is the new ስለዚህ በዚህ ዘመን መለወጫ የቀን ቀመር በሚከተሉ እጅግ በጣም ብዙ አገሮች ውስጥ ከሚተበቁ በዓላት አንዱ ነው። ብዙዎቹ ክብረ በዓላት የሚከበሩት በአዲሱ ዓመት ዋዜማ ሲሆን ብዙዎቹ ደግሞ ምሽት ላይ ከቤተሰብና ከጓደኛ ጋር በቤት ግብዣዎችና ከተወዳጅ ምግብ ቤቶች ውስጥ ያሳልፉታል። የአዲሱን ዓመት ክብረ በዓል ጃንዋሪ 1ን ለማምጣት እስከ እኩለ ሌሊት ድረስ በመቁጠር ያከብሩታል። ከቤት ውስጥም ከቤት ውጭም ነው በቴሌቪዥን ወይ ደግሞ በተለያዩ ነገሮች ርችቶችን በማየት አዝናኝ ነገሮችን በማየት ያሳልፉታል። ኦኬ፣ ሁለተኛው ደሆነው ስንሄድ ደግሞ የኢትዮጵያ አዲስ ዓመት እናገኛለን። የቀን መቁጠሪያ የሚከበርበት ሀገር ኢትዮጵያ አዲስ ዓመት ስም እንቁጣጣሽ የአዲስ ዓመት ቀን መስከረም 11 ስለዚህ መስከረም 11 ወይ ደግሞ በእኛ መስከረም 1 በኢትዮጵያ የአዲስ ዓመት ቀን ነው። በዚህ ወቅት ረጅም የዝናብ ወቅት በቢጫ እጽዋት ወይ ደግሞ እንቁጣጣሽ በመንለውኛ በሱ ተክቶ ሄ ዝናቡና ትኑ ብርዱ ምናምን ወጥታል ብለን እናስባለን ወይ ደግሞ እንደዛ ተብሎ ይታሰባል። የኢትዮጵያ ተወዳጅ የሆነው እንቁጣጣሽ ወይ ደግሞ የጣጌት ስጦታ ማለት ነው። እንቁጣጣሽ ማለት የዘመን መለወጫን ለማከር ኢትዮጵያን ለቀኑ ልዩ ክብር የሆነ ክብር አላቸው። ዘፈኖችን መዝሙሮችን ያበባ ቅፍ አበባቸውን ይለዋወጣሉ። በርግጥ መብላትን መጠጣትም እንዳለው ሆኖ ማለት ነው። ስለዚህ በዚህ በተለያየ ነገሮች እንደዚህ ይከበራል በኢትዮጵያ። ይሄ Ethiopia has a rich culture. Happy Ethiopian New Year. እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሶስተኛ ደግሞ የቻይና አዲስ ዓመት ነው። የቀን መቁጠሪያ የሚከበርበት ሀገር ቻይና የአዲስ ዓመት ስም ቹንሊ ይባላል። የአዲስ ዓመት ቀን ከጥር 21 እስከ የካቲት 20 ባለው ጊዜ መካከል ይከናወናል። ስለዚህ ይሄን በድርዝ እንመርከር። And decorate their homes, neighborhoods and streets with lamps. የቻይናዋን አዲስ ዓመት በጨረቃ አቆጣጠር ላይ ተመሰረተ ስለሆነ በየዓመቱ በተለያየ ቀናት ላይ ይሆናል። ቻይናዋን በዓል ለሰባት ቀናት ይረዝማል፣ ግን ክብረ በዓሉ በተለምዶ ከሁለት ሳምንት በላይ ይቆያል። ይበልጥ በተለያየ ሁኔታ ክብረ በዓሉ የሚጀምረው በጨረቃ አዲስ ዓመት ዋዜማ ላይ ሲሆን ለ15 ቀናት ይቆያል። በዓሉን እንደ ሩዝ፣ ጣፋጭ ምግቦችን፣ የተለያዩ ምግቦችን እየተመገቡ ያሳልፉታል። ክብረ በዓሉ ደግሞ መብራትን ማጥፋት ምናምን እንደዚህ፣ ምክንያቱም በጨረቃ ላይ ስለሆነ በዓላቸው ወይም ደግሞ ዓመታቸው የሚቀየረው መብራትን እያጠፉ ምናምን ያከብሩታል። አራተኛ ደግሞ እስላማዊ አዲስ ዓመት ነው። የቀን መቁጠሪያ የሚከበርበት ሀገር በዓለም አቀፋዊ ነው። ሙስሊሞች ህዝቦች ያከብሩታል ማለት ነው። የአዲስ ዓመት ስም ሂጂ ይባላል። ሂጅራ ምናምን የምንለው ማለት ነው። የአዲስ ዓመት ቀን መስከረም 22 ላይ ስለዚህ እስላማዊ የአዲስ ዓመት የነቢዩ መሐመድን ከመካ ወደ መዲና የሚደረግ ጉዞን ያሳያል። ሙስሊሞች ብዙውን ጊዜ በአዲሱ ዓመት ውሳኔዎችን ይሰጣሉ። ሆኖም ግን በዓሉ እና የተከበረው የሙሐረም ወር በሁለቱ ትልልቅ የእስልምና ቅርንጫፎች ማለትም በኢሻና በሱኒዎች በልዩ ሁኔታ ይከበራል። የኢሻ ምዕመናን የሰባተኛውን ክፍለ ዘመን ጦርነት ለማክበር ወደ ቅድስ ስፍራዎቻቸው ሲጓዙ፣ ሱኒዎች ደግሞ በግብፃውያን ፈርዖን ላይ የሙሴን ድል ለማክበር ይጾማሉ።
እንደዚህ ያደርጉ ባሉን ያከብሩታል ማለት ነው። አምስተኛ የአይሁድ አዲስ አመት የቀን መቁጠሪያ የሚከበርበት ሀገር በዓለም ዙሪያ ያሉ የአይሁድ መተከታዮች የአዲስ አመት ስም ሮሽ ሃሻና ይባላል። የአዲስ አመት ቀን መስከረም 29 ላይ ይከበራል። ሮሽ ሃሻና ፀሐይ ከጠለቀች ጀምሮ መስከረም 29 ይጀምርና እስከ ጥቅምት ማታ ድረስ ይቀጥላል። ባሉ የሚያከብሩት በዓል ጣፋጭ አመትን ለማስመሰል የሚከተለው አመት ማለት ነው። በማር በቀናና ሌሎች ጣፋጭ ፍሬዎችን በመመገብ ያሳልፉታል። ሮሽ ሃሻና ወቅታዊ ታዛቢ የአይሁድ ሰዎች በምኩራብ ውስጥ የሚገኙ አገልጋዮችን ያሳትፋሉ፣ ከስራ ይታቀባሉ። ታሽሊች በተባለው የስነ ስርዓት ካለፈው አመት ኃጢአታቸውን ለማስወገድ በአቅራቢያቸው ወደሚገኝ የውሃ አካል ይሄዱና እንትን ይላል በዓሉን ያሳልፉታል። ስድስተኛ የኢራን አዲስ አመት የቀን አቆጣጠር የሚከበርበት ሀገር ኢራን። የአዲስ አመት ስም ናውሩዝ ይሉታል እነሱ። የአዲስ አመት ቀን መጋቢት 21 ነው የሚያከብሩት ማለት ነው። ስለዚህ በዝርዝር እንመልከተው። Nowruz is celebrated by over 300 million people worldwide, which is the Persian New Year. የኢራናውያን አዲስ አመት ናውሩዝ አዲስ ቀን የሚል ትርጉም ያላቸው ሁለት የፋርስ ቃላት ጥምረት ነው። ከበዓሉ በፊት የቤተሰብ አባላት በደብዳቤ ኤስ የሚጀምሩ ሰባት ቃዎችን በትልቁ ሰንጠረዥ ሰርቶ ያዘጋጃሉ። እነዚህ ቃዎች ፍራፍሬ ወይንም ደግሞ ቅማቅመም ሊሆኑ ይችላሉ። እነዚህ የፀሐይ መውጣትንና የህይወትን ቅመም ፍቅርና ፍቅርን ትግስትንና እድሜን የሚያመለክቱ ናቸው ብለው ያስባሉ። ለሩዝና ለተለያዩ ምግቦች እንዲሁም ደግሞ እንደ ባክላቫና ልዩ የሆኑ የኑድል ሾርባ ያሉ ጣፋጭ ነገሮችን ያዘጋጁ እየተመገቡ በዓሉን ያሳልፉታል። ሰባተኛ የፓኪስታን አዲስ ዓመት የቀን መቁጠሪያ ታየበት ሀገር ፓኪስታን። የአዲስ ዓመት ስም ባሳኪ። የአዲስ ዓመት ቀን ሚያዝያ 14 ላይ ይከበራል። ስለዚህ የፓኪስታን ሰዎች የዘዴ መጀመሪያ ለማመልከት ኤፕሪል 14 ወይም ሚያዝያ 14 ቀን ባዛኪን ያከብራሉ። ይህ ቀን በህንድ ፓንጃቢ ውስጥ መከበር ጀምሯል። አሁን እንደገና ደግሞ በ1999 ሲመሰረት የተመሰረተ መሆኑን ለማመልከት አሁን በህንድ በዋነኝነት ከፓኪስታን በተጨማሪ እዛ ይከበራል በዓሉ። የመጨረሻው ደግሞ ኢታይ አዲስ ዓመት ነው። የቀን መቁጠሪያ የታየበት ሀገር ታይላንድ። የአዲስ ዓመት ስም ሶንግራን ይባላል። የአዲስ ዓመት ቀን ከሚያዝያ 13 እስከ ሚያዝያ 15። የኮንግራን የታይ አዲስ ዓመት ማለት በሳንስክሪት ማለፍ ወይም መቅረብ ማለት ነው። የዘመኖች ወጎች አንድን እውነተኛ መንፈስ የማድስ ተሞክሮ ያደርጉላቸዋል። የአንድ አዲስ ዓመት ባህል በማብረጽው ሽማግሌዎች ላይ ረጋ ያለ ውሃ ማፍሰስ ያካትታል። እንዲህ በማድረጋቸው አክብሮት የማሳየት መንገድ ሲሆን በመላሹ በረከታቸው ይሰጣሉ ተብሎ ያስባሉ። በቡዳ ምስሎች ላይ ውሃ ማፍሰስ እንዲሁ ለአዲሱ ዓመት በረከቶች መቀበል ልማድ ነው። በዚህ በታይ ባህል ማለት ነው። እና ውሃዎችን በመራጨት እንዲሁ ውሃዎችን በመድፋት ምናምን ያሳልፉታል በመደሰት በዚህ በታይ ባህል። አሳባችሁን ካላችሁ ኮሜንት ላይ አስቀምጡልኝ። ላይክ ሼር እንዳትረሱ። የክንፌ ይግዛው ቲዩብ አባል ሁኑ። አመሰግናለሁ። ባይ ባይ።